وعايز يا ده سماعك وبها سماعي لما لعبت كدوس عليك زي بلوك كدوس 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 زي عليك በሰማያት የሰማሁት በአጼ ካሌብ ዘመነ መንግስት መዝገበ ክብር በምትባል መንደር የይስሐቅ ልጅ አደም የሚባል ነበር። እርሱም ህዝበ ቀድስ ተብሎ የአክሱም ገበዝ ሆነ። ህዝበ ቀድስም ክሌዊ ነገድ የምትወለደውን ታልከው ያናግብቶ ወንድ ልጅ ወለደ። ስሙንም ድጓ አለው። ድጓ ማለት ድግ አባቶችና እናቶች ወገባቸውን እንዲደግፉ የሚታጠቁት ረጅም መቀነት ድግ ይባላል። ስለዚህ ክሌዊ ወገብ የተገኘ ነው ለማለት ጉ ለወንድ ድጓ ድጓ ለሴት ነው። በእናንተ በኩል ነው ሌዊነት ያለው። እናቱም ደግ ክርስቲያን ስለነበረች ደጊቱ ክርስቲና ተብላለች። የድጓ ሌላው ትርጉም በግዕዝ ጉርጉሮ በ78ኛ የመጨረሻው ልጅ ይባላል። የአክሱም ገበዝ ህዝበ ቀድስ የተባለው አዳም ልጁን ይስሐቅ ለተባለ መምህር ሰጠው። በዚህ ጊዜ የጓ ወይም ድጓ አባት አዳም ሲሞት የአባቱንና የእናቱን ናፍቆት ስላስቸገረው መምህሩ ይስሐቅ ለእናቱ ለክርስቲና ተውክልያ ወስዶ ሰጣት። ክርስቲናም በአዳም ምትክ የአክሱምን ግብዝና ወንድሟ ጌዲዮን ይዞት ነበርና ለአክሱም ቄሰ ገበዝ ለጌዲዮን ልጇን ድጓን እንዲያሳድግላትና እንዲያስተምራት ሰጠችው። ድጓም ካጎቱ ከጌዲዮን ጋር ለሶስት ዓመት ሲቀመጥ ዳዊት መድገም ቀርቶ ፊደል መቁጠር አልቻለም። ድጓም ጓደኞቹ ሲንቁት አጎቱን ቢደበድቡ ትምህርት እንደማይገባ አውቆ እናት ወደምትኖርበት መደባያ ሀገር ከአጎቱ ጠፍቶ ሲሄድ በመንገድ ላይ ኃይለኛ ዝናብ ጣለና ማይክራ በከሚባል ምንጭ አጠገብ ካለ ዛፍ ስር ተጠጋ። ድጓም ከዛፉ ስር እንዳለ ለእርሱ ትምህርት ከጓደኞቹ ተለይቶ እንደማይገባው ሲያስብ እግዚአብሔርን ሲያማርር ሳለ ትል ጉንዳንም ይላሉ፣ ትል ካሉ ማጎን፣ ጉንዳን ካሉ የእህል ገለባ ወይም ፍሬ ተሸክሞ ከዛፉ ስር ወደ ላይ ለመውጣት ስድስት ጊዜ ሲወድቅ ያየዋል። በሰባተኛው ግን ትሉ ወደ ዛፉ ወጥቶ ማጉን ሲያደራ ሲጎነጉን ያየዋል። ከዚያም አምላኬ እንደዚህ ትል ብትረዳኝ ያለ ሲያስብ በትምህርት ቤት ስድስት ዓመት ቆይቶ ከአጎቱ ከብልሎ እንደጠፋ አሰበና እኔም እንደዚህ ትል ስድስት ጊዜ እንደወደቁ ስድስት ዓመት አልገባኝም፣ ብመለስ ግን እግዚአብሔር አእምሮዬን በትምህርት ይከፍትልኛል ብሎ አምላኩን ተማምኖ ስህተቱን ተረድቶ ወደ አጎቱ ወደ አክሱም ተመለሰ። ድጓም አጎቱን ህዝበ ቀድስ የተባለውን የአክሱም ገበዝ ጌዲዮንን ይቅርታ ጠይቆ ከእግሩ ስር ወደቀ። አጎቱም የወደው ስለነበር አቅፎ ሳመውና ትምህርቱን እንዲቀጥል ፈቀደለት። ድጓም መንፈስ ቅዱስ በበላይ ወረደበትና ብሉያትና ሐዲሳት መጻሕፍት ተገለጡለትና በጥቂት ወራቶች አውቆ በተርጉምና ማዜም ቻለ። ወደ ቤተ ክርስቲያንም ገብቶ አምላኩን በዜማ ሲያመሰግን ከድምፁ ማማር የተነሳ ሁሉም ይደነቁና ይገረሙ ነበር። ለድጓ በአጼ ገብረ መስቀል አማካኝነት ይህ የመዝሙር የዜማ አባት ስሙ ያሬድ ይባል ስላሉ የማዕረጉ መጣሪያ ስም ያሬድ ተብሏል። ነገር ግን ለመጀመሪያ ስሙ መታሰቢያ ይሆን ዘንድ ከደረሳቸው መጻሕፍቶች መካከል የሚታወቀው በስሙ የተጠራው ድጓ ይባላል። ቅዱስ ያሬድ ድጓውን የደረሰበት አገር ለብዙ ዓመታት ብዙ መምህራን የተመረቁበት ቤተልሔም ነበር። ቤተልሔም ማለት በጋይንት ዳሞት አካባቢ ሂዶ በደብረ አዶኒ ሳለ ዝማሬ መስዋዕትን የተባለውን ደርሷል። በዚሁ ተራራ ሳለ አባ አረጋዊ ያሬድ የሚያቀርበውን መዝሙርና ዜማ ለመስማት ስለናፈቃቸው ወደ ጋይንት ዳሞት መጡ። በዚያም በደብረ አዶኒ መኖሩን ሰሙና ወደ ተራራው መውጫ ሲፈልጉ መልአኩ በአምሳለ ሰው ሆኖ በምስራቅ በኩል ዙር አባ አላቸው። ስሙም ከደብረ አዶኒ ዙር አባ ወይም ዙር አምባ ተብሏል። ይህ ዳሞትም ይሁን ደብረ አዶኒ ሶስተኛ ስም ነው። አባ አረጋዊና ኢትዮጵያዊው ቅዱስ ያሬድ ከዳሞት ማለት ከዙር አምባ ተነስተው ወደ አክሱም ሄዱ። አክሱም እንደደረሱ የደብረ ዳሞ ቅድስት ማርያም ቤተ ክርስቲያን ተሰርታ ስታልቅ ደረሱ። አጼ ገብረ መስቀል በነገሰ በ10 ዘመነ መንግስቱ በ533 ዓ.ም ላይ ቅዱስ ያሬድ የ18 ዓመት ወጣት ሰው እድሜ ነበረና
ቤተ መንግስቱን ቤተ ክህነቱን በሙላስ ደስቶት ነበር። በኋላም ተመልሶ ወደ ቤተልሔም መጥቶ ሳለ አጼ ገብረ መስቀል እስካለበት ድረስ ሂዶ ዜማውን በመስማት መንፈሱ ይራካና ይመሰጥ ነበር። አንድ ቀንም ለመለየት አይፈልግም ነበር። ቅዱስ ያሬድ ገና የ20 ዓመት ዕድሜ ሰው በነበረበት ሰዓት የእናቱ ወንድም ህዝበ ቅዱስ ጌዲዮንና እናቱ ክርስቲና ወይም ተውክልያ በአንድ ወር ውስጥ አረፉና የአጎቱን ስራ ይዞ በአክሱም ያስተምር ነበር። የተለያዩ አገሮችና መንደሮች ትምህርቱን ለመማር ድምፁንም ለመስማት ብዙ ህዝቦችም ይመጡ ነበር። የነቢያት አምላክ የሐዋርያት ጌታ የቅዱሳት አባት እግዚአብሔር በአማርና በጣመ ድምፅ እግዚአብሔር እንዲያመሰግን ድምፃውያን የሆኑ 3 ወፎችን ላከላት። አንደኛይቱ ወፍ ግዕዝ የተባለውን ዜማ፣ ሁለተኛይቱ ወፍ እዝል የተባለውን ዜማ፣ ሶስተኛይቱ ወፍ አራራ የተባለውን ዜማ አስተምረውታል። እነዚህ ወፎች በድጓ ወይም ያሬድ ፊት ለፊት ወደሚገኘው ወይራ ዛፍ ላይ ሆነው ለስላሳና ልብን የሚመስጥ መንፈስንም የሚያድስ አዲስ ዜማ አሰሙት። ከድምፃቸው ጋር የሚወጣ ቃልም እንዲህ ይላል፤ ያሬድ ያሬድ፣ ኦሆተ ኦሆተ። በሱባ ቋንቋ ትርጓሜውም የዜማ ባለቤት በእግዚእ ተደሰት ይላል። እንዲሁም በግዕዙ ደግሞ ብፁዕ ክቡር ያሬድ ብጽዕት ይእቲ እንተ ጽሮተከ ከርስ ወብጽዋት ውእቱን እለሐጸናከ እጥባት። ትርጉሙም ብቁና ክቡር የሆንከው ያሬድ አንተን የተሸከመች ሆድ የበቃች ብጽዕት ናት፣ ያሳደጉ ጡቶችም የበቁ ናቸው። ከዚህ ቀን በኋላ አጼ ገብረ መስቀል የሚሆኑ ወፎቹ ባወጡለት ስም ቅዱስ ያሬድ እየተባለ መጠራት ጀመረ። አምላኩን እግዚአብሔርን በሚያመሰግንበት ሰዓትም በመንፈስ ቅዱስ አእምሮ ተነጥቆ በመንበረ ጸባዖት ፊት ለፊት ቁመው ከሚያመሰግኑት ካህናተ ሰማይ ምስጋናቸውና ዜማቸውን ይሰማ ነበር። ከዚያም ከሊናው ተቀርጾ በአእምሮ ተመልቶ በአንደበቱ ጎልቶ ከካህናተ ሰማይ የሰማውን ዜማ በየቀኑ በየሌሊቱ ያሰማ ነበር። ቅዱስ ያሬድ በሚያዘምንበት ጊዜ የታመመው ከህመሙ፣ አዘንተኛው ከሐዘኑ ያስረሳ ነበር። እንዲሁ አዋፍ ከዛፍ አራዊት ከዱር ወጥተው ያዳምጡት ነበር። ከዕለታት አንድ ቀን አሱር በሚባል አገር እያዜመ ሲሄድ የሚያርሱ በሬዎች ጆሮአቸውን አቁሞ ሲያደምጡ ገበሬው አራሽ ተቆጥቶ ስራ አስፈች ደብተራ ብሎ በያዘው ጅራፍ ያሬድን ገረፈው እየተባለ እስከ ዛሬ ድረስ ይወራል፣ ይነገራል። እንደዚሁ ደግሞ አጼ ገብረ መስቀል ያሬድ በማህሌት ቁሞ ሲዘምርና ሲያዜሙ ሳለ በድምፁ ተማርኮ ወደ አለበት ሂዶ መቃወሚያውን ሲያወዛውዝ በትረ መንግስቱን አንስቶ እንደሱ አወዛውዛል ብሎ ወጋው። ያሬድም በእግዚአብሔር ምስጋና አእምሮ ተውጦ ሳይሰማው ቆይቶ የማህሌቱ አገልግሎት ሲያልቅ እግሩን ሲያይ በበትረ መንግስቱ አንካሴ የተወጋውን አየ። ሌሎችም እንደርሱ አዩ። አጼ ገብረ መስቀልም ደንግጦ ያደምን ካሳ እኩል መንግስቴን እሰጣለሁ አለው። ያሬድ ግን የምፈልገውን ሊያደርጉልኝ ቃል ይግቡልኝ አለ። እርሱም የፈለግከውን ላደርግልህ ንገረኝ ብሎ በእግዚአብሔር ስም አለ። እርሱም በኢትዮጵያ ምድር እየዞርኩ እድሜን ሙሉ እንዳስተምር ፍቀድልኝ አለው። አጼ ገብረ መስቀልም ከፊቱ እንዳይርቅ እንዳይለይ አድርጎ ነበርና አዘነ። ቢሆንም ግን ፈቀደለት ቃል ነውና። እርሱ ግን ከጠላቶቹ ለመራቅ ፈልጎ ቂምን ጠልቶ ነው። ቅዱስ ያሬድ ኢየሱስ ክርስቶስ የረገጠውን ገዳም በጣና ሐይቅ፣ ቤተሳል ጸጋ ምዕራፍየ ደብረ ሆራና ዋግ ምድር ሐይቅ፣ ሬብ ደብረ ዝህ፣ ደብረ ኤዛር፣ ደብረ አባይ፣ ደብረ ምጥማቅ፣ ምድረ ሐይቅ፣ ደብረ ግህ፣ ደብረ ጽዮንና ደብረ መዋያ የመሳሰሉትን ገዳማትና አድባራት ተዘዋውሮ ብዙ ሊቃውንቶችንና መምህራኖችን አስተምሮ መርቋል። በመጨረሻም ከደብረ ዝና፣ ከደብረ ቤዛ ወደ ጸለምት ሂዶ ደብረ አባይ ከጠፋው ገዳም ዳዋ ከገዳመ ዋልያ ከሚኖሩ ስውር ሰዎች ህቡዋን መናንያን ጋር በመሆን በ78 ዓመቱ እርሱም እንደ ቡሃን ባህታውያኖች መሰውሩን ደቀ መዛሙርቱ መስክሯል። ቅዱስ ያሬድ ከአክሱም አካባቢ የራቀበትና መነሻውን የተሰደደበት ዋናው ምክንያቱ ከግብፅና ከሱሪያ የመጡ መነኮሳትና ጳጳሱም አባ ሚካኤል ጠላቱ ነው ተነሱበት። ከኢትዮጵያውያን ቅዱስ ሊቅ እንደነሳ አይወዱም ነበርና ከአክሱም አካባቢ ለቆ በጋፋቶችና በአማራዎች ሀገር ማስተማርን ወደደ። በዚህ ጊዜ አጋረ ፀሐይ ተክለ ሃይማኖትና ጳጳሱን መልኪጼዴቅ የተድባበ ማርያምን መምህር ያሬክን ሌሎችንም ቅዱሳን አግኝቷቸዋል። በእነርሱም የደረሰው ግፍ እንዳይደርስብኝ ብሎ እንደመነነ ይነገራል። ይህ ታሪክ ከውጭ የመጡትን መነኩሳትና ጳጳሳቱን ስለሚነካ አይተረክም፣ አይነገርም። ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደረሳቸው የመገልገያ መጻሕፍቶች፣ አንደኛ ድጓ። ድጓ እሁድ ቀንና በዓመት በዓል የሚቀርብ ነው። ሁለተኛ ጾመ ድጓ፣ በአብይ ጾም የሚዘመር ስለ ጾመ ስርዓተ ዜማ የሚናገር መጽሐፍ ነው። ሶስተኛ ዝማሬ፣ ከቁርባን በኋላ ስለ ቁርባን የሚቀርብ ዜማ ነው። አራተኛ መዋሲት ወይም መዋስዕት፣ ይህ ደግሞ ለሙታን ጸሎተ ፍታት በስርዓተ አርያም የሚደረግ ነው። አምስተኛ አጋረ ፀሐይ፣ ከቅዳሴ በኋላ በግዕዝ የሚነበብ ንባብ ነው። ስድስተኛ መጽሐፈ ብርሃን፣ መጽሐፈ ብርሃን በሱባኤ የሚዘመር መዝሙር ነው። ሰባተኛ መጽሐፈ ቅዳሴ፣
ለቅዳሴ አገልግሎት የሚቀርቡ ዜማዎች ሌሎችም የጸሎት መጻሕፍቶችን ደርሱና በእጁ ጽፎ ለየገዳማቱና ለየአድባራቱ ሰጥቶ ነበር። ከነዚህ ትንሾቹ ለማስታወሻ ሲኖሩ የሚበልጡት ከአረብ ሀገር መጥተው በኢትዮጵያ ሀገር ላይ የበላይ ሆኖ የሚኖሩትንና የእነርሱን ቅርስ መታሰቢያ የሆነና ቤተክርስቲያናትና መጻሕፍትን በአመራውራ አይሁዶች የውዲት ስሏት በጽካኔዋ ውዲትና የተለያየ ስም ያላት አስቴር አቃጠለቻቸው። አጼ ገብረ መስቀል አባታቸው አጼ ካሌብ ወደ የመን ዘምተው ፊንሐስን ገድለው በርሱ ፈንታ አብራ የሚባለውን በሳባ ወንድማቸውን አርአያን ሰነአ ንጉሶች አድርገው እንደተመለሱ አባ ያዕቆብ ዘዋሴት በተባለ ጳጳስን እየተረዳ አብራ የሚባል አስገደላቸውና የመንን ጠቅልሉ ስለገዛ ለመዝመት ተነሱ። ዳግማዊ አብርሃምም ለጦርነት አጼ ገብረ መስቀል መዘጋጀታቸውን ሲሰማ ለአክሱም መንግስት ባሪያህና ታዛዥ ነኝ ብሎ ደሙን በወርቅ ብልቃጥ የየመንን አፈር በሙዳያ ሲዞ ከግብር ጋር መልእክተኞቹን ላከ። አጼ ገብረ መስቀልም ከዳግማዊ አብርሃ የተላኩትን መልእክተኞች ተቀብለው ካነጋገሩ በኋላ የመንን ጠቅልሉ እንዲገዛ ፈቀዱለት። አጼ ገብረ መስቀል በነገሱ በ14 ዘመነ መንግስታቸው እንደ አባታቸው እንደ አጼ ካሌብ በመነኮሳቱ ስብከት መንግስታቸውን ቆስጠንጢኖስ ለሚባለው ልጃቸው አውርሰው ገዳም ገቡ። የአጼ ገብረ መስቀል ልጅ ቆስጠንጢኖስም ስመ መንግስቱ አጼ እደገበዝ ንጉሠ ነገሥት ዘኢትዮጵያ ተብሎ በ563 ዓ.ም ነገሰ። ቅዱስ ያሬድ አሁን በታሪካችን ላይ ከዘረዘርናቸው በተጨማሪ የተለያዩ መጻሕፍትንና እንዲሁም ሌሎችንም ልዩ ልዩ ተግባራት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም ለኢትዮጵያም ያበረከተ ታላቅ ኢትዮጵያዊ ሊቅ ነው። ስንታቸው ኩላከ ሞዛቲ ኢት የናንተ ዘመናት ካት ምን ይሁን ወዘን ተንሰብ ለከም ስንታቸው ኩላከ ሞዛቲ ኢት የናንተ ዘመናት ካት ምን ይሁን ወዘን